ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። ይህም ቪዲዮ ደግሞ ስለምን ያትታል ካላችሁኝ፣ እንዴት ነው ስልካችንን በቀጥታ ከፒሳችን ጋር ወይም ከኮምፒውተራችን ጋር ወይም ደግሞ ከላፕቶፓችን ጋር ኮኔክት ልናደርገው የምንችለው ኬብል ሳንጠቀም እንዴት ኮኔክት ማድረግ እንችላለን የሚል ቪዲዮ ይዤላችሁ መጥቻለሁ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሁሌም የምንለቃችሁ ቪዲዮዎችን ተሷችሁ ደግሞ የደወል ምልክቷን መጫናችሁን አትርሱ። ለዚህ ቻናል ቤተሰብ ከሆናችሁ ደግሞ ላይክ ማድረጋችሁን አትርሱ እያልኩኝ ወደ ጉዳይ በቀጥታ ስገባ፣ እንግዲህ ስልካችንን በቀጥታ ከፒሳችን ጋር ዊዛውት ኬብል ምንም አይነት ኬብል ሳንጠቀም ዋየርለስ በሆነ መልኩ ኮኔክት ማድረግ እንችላለን ማለት ነው። እሱ ደግሞ እንዴት ነው ከተባለ፣ በቀጥታ መጀመሪያ ስልካችን ላይ መተን ሴቲንግ ላይ እንገባለን። ስልካችን ላይ ሴቲንግ ላይ እንገባለን። ሴቲንግ ከገባን በኋላ ኔትወርክ ኤንድ ኢንተርኔት የሚለው ላይ እንገባለን። ዜን ከዛ በኋላ ሆትስፖት ኤንድ ታዘሪንግ የሚለው ውስጥ እንገባለን። ዋይፋይ ሆትስፖት እንገባለን። ከዛ ዋይፋይ ሆትስፖትን ኦን እናደርጋለን ማለት ነው። የስልካችንን ሆትስፖት ኦን እናደርጋለን በቅድሚያ ማለት ነው። የስልካችንን ሆትስፖት ኦን ካደረግን በኋላ እንግዲህ ፒሳችንን እንከፍታለን ማለት ነው። የፒሳችንን ሆትስፖት ኦን ካደረግን በኋላ በቀጥታ ወደ ፒሳችን እንሄዳለን ማለት ነው። ፒሳችንን ከተከፈትን በኋላ ያው እንደምታዩት ማለት ነው። ፒሲው ከተከፈተ በኋላ ምን ላይ እንገባለን ማለት ነው? የዋይፋይ ምልክቷን እንጫናታለን ማለት ነው። እዚጋ የምታዩት የዋይፋይ ምልክቷ አለች እና የዋይፋይ ምልክቷን እንጫናታለን። በቀጥታ የዋይፋይ ምልክቷን እንጫናት እና እዚህ ጋር ይኸው እንደምታዩት የኔ የስልክ ስም ሆትስፖት የከፈኩት መጥቷል ማለት ነው። በቀጥታ የኔ ከዚህ በፊት ኮኔክት አድርገው ስለነበረ ኮኔክት ሆኗል ማለት ነው። ሊሚትድ ብሎ ሆኗል እንጂ ዲስኮኔክት እናደርገው ለምሳሌ ያሳያችሁ። በቀጥታ ይኸው እንደምታዩት እዚጋ ኖኪያ ዋን ይላል። ፓስዋርድ ካለው ፓስዋርድ አስገቡ ይላችሁና ከዛ በኋላ ኮኔክት ታደርጋላችሁ ማለት ነው። ኮኔክት ካደረግን በኋላ ያው ሰርች እያደረገ ነው። ያው አሁን በቀጥታ ኮኔክት ሆኗል ማለት ነው። ኮኔክት ከሆነ በኋላ በቀጥታ ስልካችንን ከሴቲንግ ውስጥ እንወጣና ከሴቲንግ ውስጥ ወጥተን ወደ ዜንደር እንሄዳለን ማለት ነው። ዜንደር ላይ እንሄዳለን። ዜንደራችንን እንከፍታለን። ዜንደራችንን እንከፍታለን። ዜንደራችንን ከከፈትን በኋላ በቀጥታ እዚጋ ከላይ ሶስት መስመሯ እንጫናታለን ማለት ነው። ልክ ሶስት መስመሯ ስንጫ ኮኔክት ፒሲ የሚል ነገር ይመጣል። ኮኔክት ፒሲ የሚለውን እጫነዋለሁ ማለት ነው። ኮኔክት ፒሲ የሚለውን ስጫነው እዚጋ እንደምታዩት ማለት ነው። እሱ ራሱ መጀመሪያ በቀጥታ ያሳይናል። ጎቱ ሴቲንግ፣ ከዛ ኔትወርክ ኢንተርኔትድ እና ሆትስፖት ክፈት ብሎ ያሳይናል። ይመራናን ያለበትን ቦታ ማለት ነው። እንግዲህ እዚጋ እንደምታዩት ስቴፕ ዋን የመጀመሪያው ይሄ ነው። ስቴፕ ቱ ደግሞ ኮኔክት ዩር ዋይፍ ኮኔክት ዩር ፒሲ ቱ ዘ ዋይፋይ ኔትወርክ ዩ ጀስት ክሪኤትድ ይላል። ከዛ በኋላ ያው ፒሲው ላይ እኔ ኮኔክት አድርጌያለሁ። ስቴፕ ቱ ዩዝ ዩር ኦን ዲቫይስ ኔም ኤንድ ፓስዋርድ፣ የዲቫይሳችን ኔም እና ፓስዋርድ ከጠቀምን በኋላ ኮኔክት እናደርጋለን። እኔ ያው እንዳያችሁት ኮኔክት አድርጌያለሁኝ። ከስቴፕ ስሪ ፒሲ ቪዚት ዘ ዌብ አድሬስ ቢሎ፣ ከዚህ በታች ያለውን ቁጥር እዚህ ጋር እንደምታዩት ምን አለ? የአይፒ አድራሻ አለ ማለት ነው። በዚህ አይፒ አድራሻ ሰርች እናደርገዋለን። ምናችን ላይ የከፈትነው ብሮዘር ላይ፣ ብሮዘራችን የትኛውን ብሮዘር መሆን ይችላል? እኔ እዚጋ የከፈትኩት ያው ክሮም ብሮዘር ነው። እንደምታዩት እዚጋ ክሮም ነው የከፈትኩት። ከዛ በቀጥታ እዚጋ ሰርች በተኑ ላይ ከመጣው በኋላ ምን አደርጋለሁ? እዚጋ የምታዩትን ስልካችን ላይ የምናየውን የአይፒ አድሬስ እንጽፍለታለን ማለት ነው። 100192 ይላል። እንደምታዩ 192 168 43 166 ይላል። 166 33455 ይላል ማለት ነው። እንግዲህ ከዛ በኋላ በቀጥታ ይህንን ምን አደርገዋለሁ? ካስገባ በኋላ ኢንተር እለዋለሁ ማለት ነው። ልክ ኢንተር እንዳልኩት ተመልከቱ፣ እዚህ ጋር ምን የሚል መጣልኝ ማለት ነው። ስልኬ ላይ አክሴፕት የሚል ነገር መጣልኝ ማለት ነው። ስለዚህ አክሴፕት እለዋለሁ ማለት ነው። አክሴፕት ካልኩት በኋላ በቀጥታ እዚህ ጋር ኖ ዳታ ዩዝ ፎር ትራንስፈር፣ ትራንስፈር ለማድረግ ዳታ መክፈት አይጠበቅብህም ይላል። በቀጥታ ኦኬ እለዋለሁኝ። ኦኬ እለዋለሁኝ። ከዛም ደግሞ እዚህም ጋር መጥቼ ይሄኛውን ኮንፊርም አደርገዋለሁኝ። ኮንፊርም ካደረግኩት በኋላ እንግዲህ እንደምታዩት የኔ ስልክ እዚህ ጋር ተቀምጣለች። ፊት ለፊት ፒሲው ላይ እንደምታዩት የኔ ስልክ አለች እዚህ ጋር።
እናም ፋይል በቀጥታ ያለ ምንም ኬብል ማስተላለፍ ይችላል ማለት ነው። በቀጥታ ኮኔክት ሆኗል። ሌሎች ለምሳሌ አሁን ስልካችን ላይ ያሉ ኢሜጆች ምናም በቀጥታ ማየት እንችላለን ማለት ነው። በቀጥታ ማየት እንችላለን። ለምሳሌ እዚህ ጋር ተመልከቱ። ይሄ ባለፈው ከዚህ በፊት ሰርቼ የነበረው ቪዲዮ ነው። በቀጥታ እንደምታዩት ማለት ነው። ይሄው ልክ እንደዚህ ማለት ነው። ያለንን ነገር እያሳለፍን መጠቀም እንችላለን ማለት ነው። እዚህ ጋር የምናየው ነገር ካለን ማየት እንችላለን ማለት ነው። እንደምታዩት ማየት እንችላለን ማለት ነው። ግን እስኪ እንዴት ነው ፋይል ማስተላለፍ የምንችለው የሚለውን በቀላሉ ላሳያችሁ። በቀላሉ መጀመሪያ ስቶሬጅ ወይም ደግሞ እንትላችን ላይ እንገባለን። ያለንን መጠን እዚጋ እንደምታዩት የስቶሬጅ መጠናችን ያሳያል። ፒሲዩ ላይ እንደምታዩት ማለት ነው። ፒሲዩ ላይ ይሁን እንደምታዩት እዚጋ የስቶሬጅ መጠናችን ያሳየናል፣ ክፍት ያለውም ማለት ነው። ዜን ከዛ እዚጋ በቀጥታ ፋይል ማናጀር ላይ ከገባን በኋላ ፋይል ማናጀሩን እንከፍተውና ፋይል ማናጀሩን ከከፈትን በኋላ በቀጥታ እዚጋ ደስክቶፕ የሚል ነገር አለ። ፋይሉ ደስክቶፕ ላይ ከሆነ ደስክቶፕ ላይ ይገባለኝ። ከዛ ለምሳሌ እዚጋ ሂውማን ኮምፒውተር ኢንተራክሽን የሚል አለ። ይህ ሂውማን ኮምፒውተር ኢንተራክሽን የሚለውን ፋይል ከፈለግኩት ድሮፕ ነው የማደርገው። በቀጥታ እንደምታዩት እዚህ ጋር ድሮፕ አድርጌ ወዴት አመጣዋለሁ? እዚህ ጋር ድራግ ኤንድ ድሮፕ ቱ ትራንስፈር ይላል። ፒሲዩ ላይ እንደምታዩት እዚህ ጋር ድራግ ኤንድ ድሮፕ ቱ ትራንስፈር እና ድራግ አድርጌ አመጣሁት። እዚህ ጋር በቀጥታ ይኸው አፕሎዲንግ እያደረገ ነው ማለት ነው። ያው ጨረሰ ገባ ማለት ነው። ይኸው ስልኬ ላይ እንደምታዩት እዚህ ጋር መጥቶ ኦፕን ይለኛል ማለት ነው። እና በጣም ፈጣን የሆነ ደስ የሚል የሆነ ነው ማለት ነው። ሌሎችም እዚህ ጋር ኢሜጆችን እዚህ ጋር ማየት ይችላላችሁ። ያሉትን ቪዲዮዎች፣ ያሉትን ሙዚቃዎች እንዲሁም ደግሞ ያሉትን አፕሊኬሽኖች ምናምን እዚህ ጋር በቀጥታ ማየት እንችላለን ማለት ነው። እዚህ ጋር እንደምታዩት ማለት ነው። ግን ለመላክ እዚህ ጋር ሀውም የምትሉ በተን ላይ መተን ነው። ልክ አሁን እንዳያችሁት በቀጥታ ፋይል ማናጀር ላይ እንገባለን። ከዛ የምንፈልገውን ድራግ አድርገን ወደ ስልካችን አምተን ምን እናደርጋለን? እዚህ ጋር እንደምታዩት ማለት ነው። ድራግ ኤንድ ድሮፕ ይለኛል። ተጫንኩት። ዜናው አፕሎድ እያደረገ ነው። በቃ ኦልሬዲ አሁን ይኸው ስልኬ ላይ እንደምታዩት ገብቷል። እዛኛውም ላይ ማለት ነው ራይት የሚል ሰክሰስ አሳይቷል ማለት ነው። ደግሞ በሌላም በዚሁ ተቃራኒ ደግሞ ከስልካችን ወደ ፒሲያችን መውሰድ ይቻላል። አሁን ያሳየኋችሁ ከፒሲያችን ወደ ስልካችን ነው። ከስልካችን ወደ ፒሲያችን ደግሞ እንዴት ነው ወስዶ ከተባለ በቀጥታ ለምሳሌ አፕሊኬሽን ከሆነ የምንፈልገው አፕሊኬሽን ላይ ይሄድና ይችን አፕሊኬሽን ከፈለኳት እዚህ ጋር የምታዩትን ኤፕኬ ቱ ኤስዲ የምትለውን ወይም ደግሞ የሆነ አፕሊኬሽን እዚህ ጋር ፊልሞራን በፈልጋት በቀጥታ ለምሳሌ ችኛቱን ልንካትና እዚህ ጋር እንደምታዩት ልክ ላው ላይ ሳደርገው እዚህ ጋር ራይት ክሊክ ሳደርግበት ይቺ የዳውንሎድ ምልክቷ ትመጣለች ማለት ነው። የዳውንሎድ ምልክቷ ትመጣለች እዚህ ጋር የምታዩት ማለት ነው። ልክ ይሄ ሲጠፋ ችኛቱን ትጠፋለች። ግን እዚህ ጋር ይህንን ራይት ሳደርገው ሌሎቹን ካፈለኩኝ ራይት እያደረግኩኝ እሄዳለሁ። በአንድ ጊዜ ብዙ ማውረድ እችላለሁ ማለት ነው። ዜን እዚህ ጋር አሁን ይሄኛውን ራይት አድርጌዋለሁኝ። እዚህ ጋር ዳውንሎድ ምልክት ትመጣለች ማለት ነው። ወይም ደግሞ እዚህ ጋር እንደምታዩት የዳውንሎድ ምልክትም አለች እዚህ ጋር ባሽ ዳውንሎድ የሚል ዜን እዚህ ጋር ይቺን የዳውንሎድ ምልክቷን በቀጥታ ጫናታለሁ ማለት ነው። ይሄው አሁን ዳውንሎድ አደረገው በቀጥታ። ይሄ አሁን ይኸው በቃ ዳውንሎድ እያደረገ ነው። እዚህ ጋር የምታዩት ዳውንሎድ አደረገው አስገባው ማለት ነው። ወደዚህ ጋር ሾው ኢን ፎልደር ያለበትን ቦታ አሁን እዚህ ጋር እንደምታዩት ማለት ነው ኤፕኬቱ ኤስድ ብሎ አስቀምጦልኛል ማለት ነው። ያው ፎን አፕ ስለሆነ ነው እንደዚህ በፒዲኤፍ ሪደር መልክ ያስቀመጠው ማለት ነው። ስለዚህ ቀለል ባለ መልኩ ምንም አይነት ኬብል ሳያስፈልገን ስልካችንን ከፒሲያችን ጋር ኮኔክት ማድረግ እንችላለን ማለት ነው። እስከ መጨረሻው ስለተከታተላችሁን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ያቆያችሁ ብያለሁኝ። ሰብስክራይብ ማድረጋችሁን አትርሱ። እናመሰግናለን።